Zelalem. There's one of those through balls. It's magnificent from Zelalem. And it's Theo Walcott who puts the finishing touch on the move. Well, he will take the plaudits. It will go down as a Walcott goal. But I tell you what, the pass from the 16-year-old Gedion Zelalem was out of this world. የምትመለከቱት ሰይፉ በEBS ነው። በተከታይነት ወደ አሜሪካን በዙም ላወራ ነው። በነጋሽ ላይ ባሳለፍነው ሳምንት አንድ ፕሮግራም አስተላልፈን ነበር። እሱን ፕሮግራም ከተመለከተ በኋላ የአርሰናል ኳስ ተጫዋች የነበረው የጌዲዮን ዘላለም አባት አቶ ዘላለም ደውሎልኝ ነበር። ይህ ታሪክ ከኔም ቤተሰብ ታሪካ ይገናኛል ብሎኛል። ምንድነው? ላወራው ነው። እንደምን ዘላለም? ተናስተልኝ ሰይፉ እንደምን? ሰላም ብዙ ጊዜ ቆይታ በኋላ እንደምን? አንድ ሁለት አመታው ከተያየን ራሱ። እውነት ነው እውነት ነው እውነት ነው። እንዴት ይዟችኋል ኮሮና? ምንም አይልም ያ እንግዲህ ከመቶ ሺህ ያለፈን ዛሬ ቢሆንም ዝቅተኛ የሆነ ነው የመጣው። ግን we fine ደህና ነን ያለነው እግዚአብሔር ይመስገን። አዎ በቤት ውስጥ ያሳለፋችሁ እንደሆነ ያው እየሰማን ነውና ቤት ውስጥ ነው ያለው አሁን? አዎ ቤት ነው ያለው። አዎ ኦልሞስት ሁለት ወር አለፈ። ባሳለፍነው ሳምንት አንድ ፕሮግራም በሰይፉ ቤቢስ ላይ ቀርቦ ነበርና ልክ እሱ እንደተላለፈ ደውለህልኝ ነበር። በሐዘን ስሜት ሆነህ የራሴን ታሪክ ማይ ነበር የመሰለኝና የነዚህን ቤተሰቦች ስልክ ባክስጠኝ አልከኝ። ከዛ ሰጠውህ አገኘሃቸው አወራችሁ? አዎ አገኘዋቸው። በጣም በሐዘን ላይ ነበሩ። ወንድማችንም በሰጠኝ ስልክ ደረጀና ወይዘሮ አበባ በስልክ አገኘኋቸው። እሱን ነበር መጀመሪያ ያገኘሁት። ብዙ አወራው ያለኝን ኤክስፒሪንስ እንዴት ብለው ከዚህ እንደሚወጡ አስቸጋሪ ቢሆን ምንም ከመታነበው የኖርክበት ህይወት ሰው ሊያስተምር ይችላል ብዬ እሱም ለህዝብ ብሎ ወጥቶ በዛ ችግር ላይ እኔ ልጅ ብቃ ስላለን እኔ ደሞ ምችለውን ያህል የማጽናናት እንትና ያሳለፍኩትን ተመሳሳይ ህይወት እንዳሳለፍን በሂደት ሁሉ ነገር ፕሮሰስ እንደሚሆን ብዙ አጫወትኩት። በጣም ደስተኛ ነበር። እኔ በጣም ደስተኛ ነበር እሱ ማስራናት። አበባን ደሞ በሚቀጥለው ቀን ለማውራት ሞከርኩኝ። እሷም ጥሩ ብዙ ማውራት ባትችልም እኔም ኤክስፔክት አላደረግም ግን አቅሜ የፈቀደውን ሁሉ አጽናንቻቸዋለሁ ብዬ አስባለሁ። እነሱም የኢትዮጵያን ህዝብ ስላጽናኑ ከኔ ህይወት ጋር ይገናኛል የሚለው ነገር ምናልባት ላልሰሙት ከሁለት አመት በፊት ሙሉ ቤተሰብህን ይዘ ለሰርግ እዚህ በነበርክበት ጊዜ ሴት ልጅህን እንዳጣ ምናልባት መጥፎ ነገር ማስተዋወስ ባይሆንብኝ አስተውሳለሁና ያን ማለት እንደሆነ ይገባኛል። እውነት ነው እውነት ነው። የዛሬ ሁለት አመት አካባቢ ሊሆን ነው ኦልሞስት ጁላይ ስመጣ እዚህ ለቫኬሽን መተን ነበር። በዛ ጊዜ ደሞ ድባቡ ጥሩ የነበረበት ኢትዮጵያ አዲስ ለውጥ ላይ በነበረችበት ሰዓት ስለነበረ እዚህም ማነው ዲሲ ውስጥም ጥሩ እንትን ላይ ነበርን። የዶክተር አብይ መምጣት ሁሉ ነገር መለወጥ በዛ ሁኔታ በደስታ በዛ ሁኔታ ጊዜ እና መገኘቴ በጣም ደስ ብሎኝ ነበር እና እንደ ሰርግ ቢጤም ነበረን ወደ እንትን አዋሳ አካባቢ። እንግዲህ ስንመለስ ነው ይሄ ትልቅ አደጋ እንደው ጎማ የሳተ መኪና የህዝብ ማመላለሻ መኪና ላያችን ላይ ወጣ። ወደ 8 ሰው በላይ ነው ሹፌሩና ልጄ 10 አመት ልጅ በዚህ የመኪና አደጋ ህይወቷን አጣች። በጣም አሳዛኝ ጊዜ ነበር። ምናልባት በዚህ ጉዳይ ላይ ስታወራ ይሄ የመጀመሪያ ይመስለኛል። እውነት ነው የመጀመሪያ ጊዜ ነው። ያለውን ሲቹዌሽን በጣም ከባድ ነበር ለማንሳትም። ለምን የቤቱ ደሞ ትልቅ ሞተር የነበረችና እንኳን እኔ ጎረቤት ያሉት ሰዎች እንኳን በሐዘን ውስጥ እስካሁን አልወጡም። በጣም አክቲቭ እና በጣም ሶሻብል የሆነች እና ስለነበረ በጣም ሐዘኗ ከብዶን ነበረ። አሁንም ቀላል አይደለም ግን በእግዚአብሔር ብርታት አሳለፍን እንጂ ጥሩ ጊዜ ነው። ምናልባት እያየው ነበረ ይህ ሳሎን ውስጥ ያለው አሁንም ድረስ ያለ ፎቶዋ ነው እሷን ለማሰብ። አዎ ሁሉ በየጠጉ በጣም ደሞ ፒክቸር የምትወድ ስለነበረች በህይወታችን ውስጥ ሁሉ አለችና አስቸጋሪ ነው። በፋሚሊው ፕሮግራም በእያንዳንዱ ላይ በጣም አክቲቭ ስለሆነች አስቸጋሪ ነው ለመርሳት። አዎ እያ እንግዲህ በየኮርነሩ ላይ ፒክቸሯን አትሊስት
መኝታ ቤቷን እንደ ሙዚየም አይነት ነው መቼም ቁጭ ብሎ ሰው ማይገባበት ያው ግን ለኛ ደስ እንዲለን ባለቤቴም በዛ ትንሽ እንድትስናና ያው አቅሜም የፈቀደው ነገር በጊዜው አስተውሳለሁ ልጃችሁን አስክሬን ወደ አሜሪካ መውሰድ ፈልጋችሁ ነበርና አንዳንዶች ደግሞ ከዚህ ወደ አሜሪካ አስክሬን መውሰድ የተለመደ አልነበረምና በጊዜው በቤተሰባችሁ መሃል ሁሉ አለመግባባት እንደነበረ ሰማ ነበር ያን ጊዜ ታስተውሳለህ ይያስባለሁ እውነት ነው ትንሽ አስቸጋሪ ነበር ለምን ፕሮሰሱም ይከብድ ነበር ከአሜሪካ ኤምባሲ ሰዎች ጋር መነጋገሩ ፕሮሰሱ አዲስ ስለሆነ ሪሊ ሃርድ ነበር ግን በኔም ሁኔታ ኢትዮጵያ ውስጥ ሆነ አለበት ባይነበርኩኝ ያው እንግዲህ ግን እዚህ ከመጣም በኋላ የባለቤቴ ፍላጎት በጣም እንትን ስለነበረ ሲም አሁን የሳምንቱ ምንም ስለምትሄድ አዝ ሎንግ አስ እሷን እስካጽናና ድረስ የተደረገውን ነገር አክሴፕት አድርጌያለሁ ለጊዜው ግን የእውነት ብዙ አለመስማማት ነበረ ግን መጨረሻ ላይ ወሰንኩኝ ወደዚህ እንድመጡ እንድትመጣ እና እዚሁ ፕሮሰስ አደረግን እዚሁ ተቀበረች ማለት ነው እና እኔ የፈለግኩት ያው ሁላችን መጨረሻችን ሀገራችን ነው ያው የትም ኖርክ ጀርመንም ኖርክ አሜሪካ ኖር ያለው ሁለቱም ጋር ስደት ነው መጨረሻችን ሀገር ቤት የሚለው ነው እንግዲህ እኔ አመለካከት ሌላውን ደግሞ ሳይድ አላየሁም ግን ኢትስ ፋይን እና የተደረገው ነገር አይቆጨኝም ጥሩ ነው እሷን እስካስማርና ድረስ በዚህም እግዚአብሔር አለ ምናልባት አሁን ከሐዋሳ ስትመጡ የመኪና አደጋ የደረሰበትን ቀን በተመለከተ ሙሉ ቤተሰብ ስትል ጌዲዮን ማንድ ላይ ነበር ምክንያቱም ለቀብር እዚህ እንደነበር አስተውሳለሁና መጥቶ ነው ወይንስ አደጋውም ላይ ነበር አይ አደጋው ላይ አልነበረም እሱ የዛ ጊዜ ፕሪሲዝን ወደ ኤዥያ ሊሄዱ በነበረ ጊዜ ለንደን ነበር ያለው እና ከኢንጅሪ ተመልሶ በጥሩ ሁኔታ ፐርፎርማንሱ በጣም ጥሩ በሆነበት ሰዓትና ፕሪሲዝን ላይ በነበረበት ሰዓት ነው ይሄ ነገር የተከሰተው እኔ እና ሁለት ልጆቼ ባለቤቴ እህቴ ከነ ልጇ እና የእህቴ ባለቤት ሌሎችም ሁለት ጓደኞቻችን እንደዛ ነበርን ጌዲዮን የመጣው ይሄ ነገር ሀፕን ከሆነ በኋላ እኔ እንደውም ነገሮችን እንትን ብዬ ፕሪሲዝን ከሄደ በኋላም ብዬ አስቤ ነበር የእሱን እንትን እንዳይበላሽበት እዚህ የሚመጣ ምንም አያደርግም ግን አውቶማቲካሊ መነገር አለበት ብለን ወሰንን እሱም ጥሎ መጣ ለአንድ ለአምስት ቀን አዲስ አበባ ነበረ ያው ሚዲያ ላይ ምንም ማቅረብ አልቻልኩኝም ለምን የነበረው ሁኔታ አያመችም እንጂ ጌዲዮን አልነበረም ሁለት ሴቶች ልጆች ብቻ ከእህቱ ሞት በኋላ የመኪና አደጋ በኋላ ራሱ በእግር ኳሱ ህይወቱ ላይ መጥፎ አሻራ አሳርፎበት ሐሳቡን መሰብሰብ ባለመቻል ሁሉ ትንሽ እንደተረበሸ ሁሉ ሰማ ነበርና ጌዲዮን እህቱን በመኪና አደጋ ኢትዮጵያ ውስጥ ማጣቱ በእግር ኳስ ህይወቱ ላይ ያመጣው ተጽዕኖ በርግጥም አለ በጣም አለ በተለይ ያው ከኢንጂሪ በኋላ ከጉዳቱ በኋላ ተመልሶ ጥሩ ባገገመበት ሰዓት ነበር ይሄ ተከሰተው እና እሷ ደግሞ በጣም ክሎዝድ ናት እንኳን ለሱም ለሁላችንም እና ያ በጣም ጎርቶታል ታቋለ በ አርሰናል ደረጃ እና በሃይ ሌቭል የሰከር ጨዋታ ላይ ወይም ፉትቦል ሜንታሊ ፊዚካሊ ሬዲ መሆን አለብህ ኢቭን ለጌም በጌም ላይ ከሰኞ እስከ አርብ ለቅዳሜ ጨዋታ አርብ ነው የሚወሰነው ኢቭን ጥሩ ትሬኒንግ እና ጥሩ እንትን ቢኖር ፊዚካል እንኳን ሜንታሊ የዊኒንግ ሜንታሊቲ መኖር አለበት እና እስከ አርብ ድረስ ሳይኮሎጂስት ጠይቀሃል የነገው ጨዋታ ምን ይመስልሃል እያንዳንዱ ዋን ቱ ዋን ነው የሚጠየቁት ለዛ አይነት ሬዲ መሆን አለብህ እና ሌቭሉ ኃይለኛ ስለሆነ ሜንታሊም ፊዚካሊም ሪሊ ማን ነው መጨረሻ ቀን ሬዲ የሆነ ነው የሚባለው ከአስራ አንድ ሰው ለመምረጥ እና ያንን እንትን ለማሟላት በጣም ከብዶታል አሁንም እንደውም ያ እንትን ያ ፔን በጣም አለው እና በጣም ከባድ ሁኔታ ነው ያለው እንደውም አሁን ትንሽ ያለፈው ትንሽ ይሻላል በዛ ላይ በጣም ያዘነው እንደገና ኮቢ በጣም የሚወደው ተጫዋች ስለሆነ እንደገና ኮቢም ተመሳሳይ ቅርጫ ኳስ ከልጁ ጋር ከያቢ ጋር ስለሚመሳሰል በጣም እንደገና ሌላ ቀስቅሶበት ነበረ ይሄንን እንኳን አልሰማም የኢትዮጵያውም ያንን የኮቢን ግን በጣም እንደገና እንትኑ ስከቶት ነበር ለምን በጣም ፌቨሬት
እንትኑ ነው አዎ ባስኬትቦል ተጫዋች ኮቢ በሄሊኮፕተር አደጋ ነው የሞተው በጣም አዎ በጣም ከልጅቷ ጋር ያቢ ጋር መሰሰላ እና እንደገና ሌላ ቅስቀሳ አልቆብን ነበርላችሁ ላይ በተለይ እሱ ጌዲዮን ስለሚወደው ኮቢ በጣም ስለዚህ ነው ነምበር 24 ቁጥር የሚጫወተው ጌዲዮን ለካንሳስ ሲቲ 24 ቁጥር የሚለብሰው በኮቢ ምክንያት ነው ያየው ነበር ፎቶው አሁንም በሱ የተነሳው አስተጋሪ አሁን ያለበት ፊት ገጽታ ማለት አርሰናል በነበረበት ጊዜ ከነበረው ትንሽ ተለወጠብኝ እዚህ ላይ አዎ ትንሽ ጀምሯል ይሄ ደሞ ትንሽ የዛ ሰሞን የያዘነው ሰሞን ነውና አዎ ለወጥ ብሏል አሁን ትንሽ እንትን ብሏል ጀምሯል ምናልባት እያየሁ ነበር ይሄ ፎቶ ከአደጋው በፊት ነው ሊባል ይችላል ዘላለም ይሄ ልክ ከአደጋው አንድ ቀን በፊት ሰርጉ ላይ ወደን ነው እና በጣም የሚያም ፎቶ ነው እና በባለቤቴም የሂፕ ሰርጀሪ አርጋ በዊልቸር ላይ ነበረች አሁን ነው ሁሉ ነገር ተስተካክሎ መንዳት ስራ መጀመር የጀመረችው እና ኃይለኛ ጊዜ ነበር በጣም ያቁ ሰዎች በተለይ ከሐዘኑ በኋላ ቤተሰቡን ይዘው ወደ አሜሪካ ከሄድክ በኋላ ከቀብር በኋላ የነበረው ህይወት በጣም አሳዛኝ ነበር ሰዎች ይከታተሉህ ነበር ማለት መኪና ውስጥ ተደብቀ የማልቀስ ነገር ነበር በጣም ተጎድቷል የተባለበትን ጊዜ አስታውሳለሁና ምናልባት ይሄንን ጊዜ አስታውሰህ ነው እዚህ የሰይፉ ቤቢስ እንግዳ የነበሩትን ጥንዶች ለማጽናናት ያነሳሳህ ዘላለም አው እኔ ያሳለፍኩት በጣም ከባድ ነው እሱም እንደ ደረጃም እንደ ሪስፖንሲቢሊቲ የቤቱ ሙሶሶ እንዲሆን እኔ ያሳለፍኩበትን እና ሪስፖንሲቢሊቲ ሆኖ ጠንክሮ ሀዘንም እንኳን ቢኖር እነሱ ፊት ሳይሆን ወጥቶ ልክ እኔ በጣም ስነዳ ወይ ትዝ ባለኝ ሰዓት ነው እና እነሱ ፊት አላለቅስም ለምን ጠንካራ መሆኔ ላይፍ ኮንቲኒው የሚለው ነገሮች በተለይ ከደረጃ ጋር ይመሳሰላል እሱም ዩሮፕ የኖረና እኔም ዩሮፕ ነው የኖርኩት ስለዚህ ይሄ ሜንታሊቲ ጥሩ አለው ዛስ ዋይ ስትሮንግ ይመስለኛል እሱም በላይፉ ከስዊድን የኖረ ነው እና የዩሮፕ ህይወት ይመሳሰላል እና ይሄንን ህይወት ይቀጥላል የሚለውን ነገር የገባው ይመስለኛል እና የኔን ኤክስፒሪየንስ ያሳለፍኩትን ጥሩ ነገር እኔ ደግሞ የሄድኩበትን ሮንግ መንገድ እነሱ እንዳይሄዱ የተቻለኝን ያህል ሞክሬያለሁ ብዬ አስባለሁ ምናልባት ጥንዶቹ ማራኪን ልጃቸውን የቀማቸው የመኪና አደጋ በተመለከተ ፋውንዴሽን የማቋቋም ሐሳብ አላቸውና በነግራችን ላይ እንደውም አሁን ያወራው ነው ተዚህ ያለኝ ባለቤቱ ወይዘሮ አበባ ወንድ ልጅ ተገላግለዋል በዚህ ሳምንትና ዋው ኮንግራቹሌሽን ሪሊ በጣም አም ቬሪ ሃፒ በጣም ደስተኛ ነኝ አው እና እሱንም ልንገር ብዬ ነው ከዛ አንፃር ይሄን ፋውንዴሽን የመቀላቀል እነሱም በሐሳብም በምንም የማገዝ ሐሳብ አለህ ዘላለም አው ዋናው ያነሳሳኝ መጀመሪያ ያው በያቢ ዙሪያ ላይ you know እንደምታቀውን እንደነገርኩ ጎበዝ ዋናተኛ ነበረች እዚህ አካባቢያችንን ወክላ ነበረ ትንምትለው ምትዋኘው እና ትልቅ ደረጃ ድልደርስ የምትችል ስለነበረች በዛ ዙሪያ ነበረ ጊዜም ሲኖረኝ ያሰብኩት የኢትዮጵያን የስዊሚንግ ፌዴሬሽንም ለማነጋገር ሞክሬ ነበር አንዴ ባለው አሁን ይሄ በዚህ ወረርሽኝ ምናምን ነገሮች እንትን አሉ ግን የዚህ እንትን አንሳይ ደግሞ ይሄ ነገር እያንዳንዱ ቤት ሊያንኳኳ የሚችል ነው የኢትዮጵያ ህዝብ ይሄን ነገር መቀላቀል አለበት ከኮሮና የበለጠ ነው ሰው እየገደለ ባመት ያለውና ይሄ ማንኛውም ሰው የፈለገ ቦታ ከቨር የምታደርገው ነገር የለም ጀርመን ምን ይላል ሞት የሚመጣው በስተግራ ነው ይላል በማጠብቀው መንገድ በቀኝ ታያለ ግራህንም አይተ ለምን የኔ ነው ራይት ብለ ትሄድ በዛ በኩል ነው የምትሞተው ይባላል ስለዚህ ሁላችንም እዛ ላይ ተባብረን የበሱ ፋውንዴሽንም እንግዲህ አነጋግሬዋለሁ እንዴት መከላከል እንደምንችልና እንደምን እንዴት የኢትዮጵያ የትራፊክ ሁኔታ ይሻሻላል በምን ደረጃ ነው የአፍሪካ ሀገሮችን ኤክስፒሪየንስ እኔ ሜጀርመንት ስለማቅ የአሜሪካም የሱስም የስዊድን የሚያቀውን በምን ሁኔታ ተሻሻለ በአመት አመት የቀነሰበት ምክንያት ምንድን ነው በድራይቨሮቹ ላይ ነው ጥናት መደረግ ያለበት መውሰድ ያለባቸው ቅጣቱ ምን መሆን አለበት የትምህርት ቅጣት ነው የገንዘብ ቅጣት ነው መንግስትስ ከትራፊክ ጋር የሚሰራው ምንድን ነው የሚለውን ጥናት ተደርጎ እኔም ባቂሜ ሌላውም በዚህ ዙሪያ ላይ የሚያቅ
ጥናት አድርጎ ከአፍሪካ ሀገሮች ልምድ ከኬንያ ከጎረቤት ሀገሮች ድሮ በየሁለት የያመታቸው በየአመቱ ያለውን አቨሬጅ መጠን እና ከተለያዩ ሀገሮች ከሀገራችን ጋር የሚሄደውን የሚመጥነውን ነገር ወስደን ይህንን በሰፊው ይሄ ፕሮጀክት ወይም ፋውንዴሽን ይሰራል ብዬ አስባለሁ። በራሴ ምናልባት ልጅህ ዋና ትውድ እንደነበር እየነገርከኝ ጎን ለጎን ግን ኳስ ተሞክር ነበር ወይንስ በጌዲዮን ፍቅር ነው? የጌዲዮን ስም አድርገው ፎቶ አንስቻቸው ነው ገና ወደ ሜርላንድ ሙቭ እንዳደረግን እና ከለንደን አምጥቼላቸው ነው። ኳስ ሳይሆን ዋና አልተኛ ናቸው ሁለቱም። ታላቅ እህቷስ እንዴት ነች? ጌዲዮንን የማበረታት ስራ እየሰራው ነው። አሁን ደውም ጥሩ ደረጃ ላይ ነው ያለው፣ ወደ ኳሱ ተመልሷል። ያው ኮቪድ ይዞት ነው እንጂ ስትለይ ነበርና እህቱስ ታላቅ እህቱ እንዴት ነች? እውነት ነው ታላቋ ምህረት ነች። 14 ዓመት ነው አሁን ጁላይ 15 ይሆናታል። ጥሩ ሁኔታ ነው ሪከቨር ያደረገችው። ከባድም ቢሆን በተለይ አብረው ነው የሚተኙት የነበረው የተለያየ ክፍል የሚኖራቸው ለፍቅር ብለን አንድ ላይ ነበር የምናስተኛው። እሱ ከባድ ነው ግን ራሷንም ገልጻ ብዙ የምትናገር ስላልሆነች ግን ከኔ ጋር በጣም ክሎዝ ነን፣ እንደ አባትም እንደ ጓደኛም ነን ከኔ ጋር። ስለዚህ አብረን ነው የምናሳልፈው። አብረን ባይክ ራይድ እናደርጋለን፣ ቴኒስ፣ ፒንግ ፖንግ እንጫወታለን። ብዙ ጊዜ አብሬያት ነው የማሳልፈው። ይሄን ደግሞ ጊዜ ተመችቶናል። በሁሉም ሰዓት እከታተላታለሁ። ጥሩ ሪከቨር አድርጋለች። እንግዲህ የውስጧን ደግሞ ብዙ አላቅም ግን እሞክራለሁ። የቤተሰብ ፎቶውን እያየሁ ነው እዚህ ያ ጌዲዮ ልጅ ሆኖ ሎንግ ታይም ጎ ያቺ ትንሽ አያቢ ናት። ያ በትዝታ ወደ ኋላ መለስኩ በጣም። ጌዲዮን ያስታውሳለሁ ቬንገር የፋብሪካስን ቦታ ይተካልኛል ሲሉ ነበረ። መሀል ላይ ጥሩ እንቅስቃሴ ያለው ብዙ ኢትዮጵያውያን የጓጉለት ተጫዋች ነበረ። በኋላ ላይ ግን እንዳልከው ከአርሰናል ወደ ስኮትላንድም ሄደና እዛ ዋንጫ ሁሉ እስከ ማግኘት ደርሶ ነበር። እና የስኮትላንድ ሊግን ደግሞ እኛ እንመለከትም፣ የእንግሊዙ ነው በጣም ገናና እዚህ። እና እዛ የነበረውን ህይወት እስኪ ንገረኝ፣ እንዴት ነበረ? ሬንጀርስ በጣም ጥሩ ላይ ነበረ። ለምን ነገሩ አርሰናል ያንግ ፕሌየሮችን ማለት 17 18 ሲሆኑ ሎን ይልካሉ እንደ ሁሉም ቦታ። እዛ ላይም አዳፕት ማድረግ አለብ። እንግዲህ አንዱ ቲም ከአንዱ ቲም ይለያያል ኳሊቲው ምኑ። ግን የምትማረው ዋናው ኤክስፒሪየንስ ይሄ ሜን ጌም በቃ ሌቭሉ አስቸጋሪ ቢሆን የሬንጀርስ እና የአርሰናል የጨዋታ ስልት የተለያየም ቢሆን ግን ብዙ ነገር ትማራለህ። ፊዚካሉ፣ ሌላ ኮችንግ፣ ኦል ይሄ ፕሮሰስ ሁሉ ስለሚያደርጉ ያንጎቹን ይልካሉ። ጌዲዮን አንድ ዓመት በጣም ጥሩ ከሬንጀርስ ጋር ነበረው። ያው ሁላችሁም እንደምትከታተሉት ከሻምፒዮንስ ሊግ ወደ ፕሪሚየር ሊግ አስመጥቷቸው አሸንፈው ኮቹም እኔን ኢንቫይት አድርጎኝ እዛ ጨዋታ ላይ ነበርኩኝ። መጨረሻ ጌዲዮን እንደገና ለአንድ ዓመት ሞር ፈልገውት ነበረ። ግን ቬንገር በዛ ታይም ላይ የጌዲዮንን እንትን ኢምፕሩቭመንት አይተው እንደገና ወደ ፕሪሲዝን እንዲመለስ አደረጉ። እዛው ቢቀጥል ኖሮ ምናልባት ብዙ ነገር ጥሩ ይሆንለት ነበር። ተመልሶ እንደገና ወደ አርሰናል ሲመጣ ይኖ አርሰናል ሚድል ፊልደሩን ከባድ ቦታ ነው የጌዲዮን የነበረው። እዛ ሰብሮ ለመግባት ያን ስትራግል አድርጓል። ሬንጀርስ ቢቀጥል ኖሮ ባይነኝ ጥሩ ነበረ። ግን እንግዲህ እግዚአብሔር እንደውም ለኢትዮጵያ ብሔራዊ ቡድን እንዲጫወት የኢትዮጵያ ብሔራዊ ቡድን አሰልጣኝ ፍላጎት ነበራቸው። እባክህ የጌዲዮንን አባት አድራሻ ሁሉ ሲሉ ነበር። እና ጌዲዮን ለአሜሪካን ብሔራዊ ቡድን ነው የሚጫወተው ከአሁን በኋላ ወይንስ ለኢትዮጵያ ብሔራዊ ቡድን የመጫወት ተስፋ አለው? እንግዲህ ባለፈው አንደር 21ም እዚህ ተጫውቷል። በዚህ ዓመት ይሄ ኮቪድ ባይኖር ኖሮ የዚህ ዓመት ዳይሬክት ወደ የአንደር 21ኑ የዩኤስኤ ኮቹ የአሜሪካን ኮች ሆኗል። ጌዲዮንም ያውቀዋል። አንደር 20ም እያለ እንትን ለወርልድ ካፕ ሲጫወቱ ስለሚያውቀው ጌዲዮን ቦታውን እና ፊዚካሉ እና ይሄ ሜንታል ሁሉን ካስተካከለ ያው አሜሪካኖቹም ኦልሬዲ አፕሮች ስላደረጉት ሞር ያሰብነው የነበረው በዚህ ዓመት ይሄ ችግር ባይመጣ ኖሮ ለኦሎምፒኩ ኦልሬዲ
እንትን ነበር ካንዲዴት ነበር እሱ ማለት ነበር ፋውል ስዌ ነበር ኦኬ ለኦሎምፒክ እጄ ወርልድ ካፕ ላይ ጥሩ አሳያለው የሚል ነገር እሱም ተሸጋገረ ለቀጥለው አመት እና የኢትዮጵያ ለኢትዮጵያም ለመጫወቱ ለጀርመኑም ለመጫወቱ everything open now እና እናያለን የሚደረገው ከሱም ኢንተረስት ሁለተኛ የእሱም ሙሉ ትንነት መመለስ ወሳኝ ነው ይሄን ይመስላል ያው እንግዲህ እስከ ዛሬ ድረስ ለማንም ያልተናገርከው የቤተሰብህን ጉዳይ አውጥተህ አንተም ለሌሎች መጽናናትን ለመፍጠር በተለይ መኪና አደጋ በጣም እየገደለን ነው ኮቪድ ይባላል እንጂ ከኮቪድ ያልተናነሰ ጉዳት እያደረሰ ነው አሁን ራሱ ከዛ አንጻር አንተ እና ቤተሰብህ ኢትዮጵያ በነበራችሁ ጊዜ ያጋጠማችሁን መሰረት በማድረግ በእኛ የደረሰ በሌሎች እንዳይደርስ ምክንያቱም አሁን እናንተ ቤተሰብ ላይ ደረሰውን ነገር ስትነግረኝ ያንተ መጠንቀቅ ብቻውን ዋጋ የለውም በጉዞ ላይ እና ምናልባት ጎማው የተነቀለ መኪና ነው መጥቶ ልጄን የገደለብኝ የሚል ነገር ነው እየነገርከኝ ያለውና እንዲያ ነገሮች ምናልባት አሽከርካሪዎች መኪናቸውን ከማሽከርከራቸው በፊት ማየት እንዳለባቸው ቼክ መደረግ እንደ ብዙም ያስተመረ ነገር ያለ ይመስለኛል ከዚህ ጉዳይ ከዚህ ጋር በተገናኘ ምን የምትለው ነገር አለ እውነት ነው እንግዲህ እኔ ካለኝ ኤክስፒሪንስ ጀርመኒም ዚም አሜሪካን ብዙም ባይሆንም ጀርመን በተለይ በትራፊክ አደጋ በጣም ጥንቁቆች ናቸው መንጃ ፍቃድ ጀርመን ሀገር ነው የወጣሁት እኔ መንጃ ፍቃድ ማውጣት ማለት መጀመሪያ መንጃ ፍቃድ ስታወጣ ጀርመን ሀገር ስትመዘገብ የሚመዘግበው መስሪያ ቤት ለሰው እንዳትናገር መጀመሪያ ነው የሚባለው ለምን መቼ እንደምትጨርስ አታውቅም የእውነቴ ነው እና ለምን ምን ያህል ሃርድ እንደሆነ እና እያንዳንዱ አፈተና ለምን ጉቦ ነገር የለም ጀርመን ሁሉም እኛ እንደ ጀርመን ይሁኑ ማለት አይደለም አትሊስት የሆነ ይሃል ፓርቱ አንድ ነገር ሲመጣ ለምሳሌ ከቅጣቱ አንድ ሳምንት ትምህርት አለ ምን ያህል ኢትዮጵያ ውስጥ አደጋ አለ ለዛ ቁጭ ብለህ ስትማር ያማል ይሄን ያህል አደጋ ይሄን ያህል ህፃናት ከዚህ በዚህ ይሞታሉ እዛ ቁጭ ብሎ ለሚስመሰመውና በኋላ ፈርሞ ለሚሲሰጠው ምንም ቢሆን ወፍጮ ቤት የገባ ሰው ዱቄት ሳይዘው አይወጣም ይባላል ምንም ቢሆን የሆነች ነገር የሆነ ነገር ተበትኖበት ይወጣል እና ቀላል አይደለም በእንደዚህ አይነት ሌላም ደግሞ እኔም አላቀው ከሌላም ሀገር ኤክስፒሪንስ አይተን ፍተሻ መኪናውን ሲፈተሽ ነጁ ሳይሆን ኃላፊነቱን ኦነሩም አብሮ እንዲፈርም ሲወጣ መኪናው ፕሩፍ ተደርጎ መኪናውን ዝም ብሎ እሱ የሚያወጣው ሳይሆን ፕሩፍ ተደርጎ በደንብ ተጣርቶ ነገሮች ያው በሂደት እኔ ማስበው ነው ሞር ደግሞ ጥናት የሚያደርጉ ሰዎች እንዴት ማስተካከል ይቻላል እስቲ አትሽ ግማሽ ማድረግ ይቻላል ወይ ከ5000 2000 ማድረግ ይቻላል ብሎ ይሄ መንግስትም ህዝብም መረባረብ ያለበት ነገር ይመስለኛል እውነቴን ነው ለምን እንደማየው እንደምሰማው አንድ 15 ሰው ገባ ገደል ነው እና ትንሽ በጣም ይከብዳል እና ይሄን ያህል ህዝብ ለምን እናጣለን በዚህ ነገር መቆጣጠር ስንችል ይሄው ኮቪድ መጣ ብለን እጅ በየቀኑ 3-4 ጊዜ እንታጠባለን አለ እንዴ ይሄም ሁላችንም እንተባበር የማይሆን ነገር የለም ዋናው ትልቁ ነገር ኢትዮጵያ ውስጥ በሁሉ ነገር ላይ ትብብር ካረግን ሁሉ ነገር ይሻሻላል ባይኔ እንደኔ ያው እንግዲህ በቤተሰብ ላይ ደረሰውን አደጋ ምክንያት በማድረግ አንተም እኔም እንምለዋል በተለይ እንዲያነ ነገሮች ሲያጋጥሙ እንዴት መጽናናት ይቻላል የኔን የህይወት ልምድ ሌሎች ማካፈል ፈልጋለሁ ብለህ ነው አቶ ዘላለም የሴፉ ኤቢኤስ እንግዳ የሆንከው ከተመሳሳይ አደጋ ይሰውር ጥንቃቄ አይለየን ይሄም ኮቪድ ተባሮ እናንተም እርግጠኛ ነኝ ይሄ ነገር አጋጠመኝ ብለ ከእናት ሀገር የምትቀር አይመስለኝምና ወደፊት መተህ ጥሩ ጊዜ አሳልፈህ የምትሄድበትን ጊዜ እመኝልሃለሁ አንዳንዴ መጥፎ ነገሮች ሁለተኛ ወደዛ እንዳላስብ አይነት ስሜት ውስጥ እንዳይከትብ ይሄ ነው እውነት ነው እሱ የትም ላይ በህይወት ገጠመኝ የትም ጋር ይደርሳል እና ይሄ ነገር የትም ሊከሰት ስለሚችል ከሀገርህና ከኢትዮጵያዊነት ፍቅር ማንም የሚለየን የለም እንደ መስዋዕት ነው የምቆጥራት እንደውም እኔ በዚህ ለሽግግሩ ጊዜ መስዋዕት ከሆነች ሰው አንድ ነች ለምን ይሄ ነገር ኢትዮጵያ ውስጥ ባይከሰት ኖሮ እኔም ኢትዮጵያን በዛ ታይም ላይ ለማየት ሀሳብ አልነበረኝም ግን ልቤ ደስተኛ ስለነበረ ነው የመጣሁት ኢትዮጵያ ውስጥ በዚህ በግርግሩም በአንዳንድ ሰው ሞተ ሲባል የአቤም የዛ ክፍል ናት ብዬ ነው ማስበው ለምን እኔ ባልወስዳት እንደዛ ይሆን ነው አቶ ዘላለም የሰይፉ ኤቢኤስ እንግዳ ስለሆንክ ከልብ ነው የማመሰግነው መልካም ምሽት ብያለው ባባይ
ኦኬ በጣም አመሰግናለሁ መልካም ጊዜ እግዚአብሔር ኢትዮጵያንም ይጠብቃት ከዚህ ሁሉ አደጋ አመሰግናለሁ